ነፍስ ትንቀጠቀጣለች መጻሕፍት ለምስክርነት ይቀርባሉ የማዘሩፍ ጋር የሚለው መጻፉ ላይ ምብይታችንን የሚገልጽበት መንገድ እጅግ ይረቃል አንድ ቦታ ይቀበራሉ ጻድቃንም ሀጣንም ዋናው ማስተራልፍ ከፈለገው ጭብጥ አንጻር ምን ማለት እንችላለን ለሰይጣንና ለመልእክተኞች ወደ ተዘጋጀው ወደ ዘላለማዊ ሰዓት ሄዱ እናንተ ርጉማን መጻፍ ቅዱስ አንጻር የጠቀሳቸውን ነገሮች እንዴት አስተርቋቸዋል ምልጃም ይቆማል በምታስፈራው ቀን ስንቅ እንዲሆን ይናገራል ያችን ክፉ ቀን እንድታልፎ ነው የሃይማኖትን ጋሻ ለብሶ ጋሻ ያለው ሃይማኖትን ነው እዚህ ትንሳኤ ሙታን የሌላቸው ህይወት መላካዊ ህይወት ሰባዊ ህይወት እንስሳዊ ይባላል ህይወት እንስሳዊ በተፈጥሮ የሚሰጥ ነው በሞት ይወሰዳል ከዛ በኋላም ይመለስ አይደለም ህይወት መላካዊ በተፈጥሮ ይሰጣል ሞት የለበትም ህይወት ሰባዊ ግን በተፈጥሮ ይሰጣል ሞት አለበት በትንሳኤ ዘጉባኤ ይመለሳል ለዚህ ህይወት ትንሳኤ ዘጉባኤ የሌላቸው እንስሳቱ አራዊቱ ፈርሶ በስብሰው ይቀራሉ ትንሳኤ ዘጉባኤ ያለው ያ ግን ይለያል ጻድቃንም ሀጣንም አንድ ቦታ ይቀበራሉ መቼም እግዚአብሔር ነው የሚያቀው እዚህ ቤተክርስቲያን የሚቀበሩትን ይሄኛው ጻድቅ ነው ይሄኛው አጥን ነው አንለው የግድ በሃይማኖት አለመኖር ብቻ አይደለም ወደ ገሃነመ እሳትም ምግባር አለመስራትም በጎ ስራ አለመስራትም ደግሞ ያስቆነናልና አንድ ቦታ ይቀበራሉ ጻድቃንም ሀጣንም እንዴት ይለያሉ በቆሎና ስንዴ አብሮ ቢዘራ በቆሎ በቆሎ ሆኖ ነው የሚወቀለው ስንዴና ኑግ አብሮ ቢዘራ ስንዴው ሆኖ ይበቅላል ኑጉ ኑጉ ሆኖ እንጂ ተቀላቅሎ ስንዱ ያውም ምሳሌ እዚህ ያጽጽ ነው ለምን እንግዲህ በዚህ በስነ ጽዋት እንትን አንዱን ካንዱ አዳቅለው የተለየ ነገር ስለሚያደርጉ ማለት ነው በእንስሳትም ህይወት ደግሞ በቅሎ ከየት ነው ከሃያና ከፈረስ ነው አይደል የምትገኘው እንዲህ አይነት ነገሮች አሉ ያንኛው ግን እንዲህ አይነት መቀላቀል የለበትም የራሱ ይዘን ምግባሩ ነው ምግባሩ በቀኝ ያቆመዋል ምግባሩ በግራ ያቆመዋል ሃይማኖቱ ሃይማኖትን ከምግባር ጋር አስተባብሮ የኖረ ከሆነ በቀኝ ቆማል ሃይማኖትን ከምግባር ያለ አስተባበረ ሃይማኖትም የሌለው ምግባርም የሌለው ከሆነ ደግሞ ራሱ በግራ ይቆማል ማለት ነውና ልክ የትን ሳይሙታንም በዚህ መንገድ ነው የገለጸው ከቅዱስ ወንጌል እየገለጸ ስማ አንተ እንዲትላቸው አለ ጻድቃንን ኑሃቤ ቡሩካኑ ላው የተረሱ መንግስተ ሰማያት ዘድሉ ለክሙ እንቅድመ ይትፈጠራለም ይሄ ማቴዎስ ወንጌል ምዕራፍ 25 ላይ ያለው ቃል ነውና በቀኝ ታቆምና እናንተ ያባቴ ቡሩካን ኑ ዓለም ሳይዘጋጅ ዓለም ሳይፈጠር የተዘጋጀላችሁን ዘላለም ሕይወት ወራሱ ተላጨዋለህ ለምን ብራባብልታችሁኛል በጠማጣጥታችሁኛል በታረዛልብሳችሁኛል በታሰር አስፈትታችሁኛል በታመም ጠይቃችሁኛል ይላቸዋል ደግሞ በግራ ያሉትን ደግሞ እንዲህ ብለ በወቃሳ ቃል ትነግራቸዋለህ ሁሩ ምን የርጉማን ኡስታይ ዘላለም ዘደሉ ለሰይጣን ወለመላእክቱ ለሰይጣንና ለመልእክተኞች ወደ ተዘጋጀው ወደ ዘላለማዊ ሰዓት ሄዱ እናንተ ርጉማን ብራብ አላበላችሁኝም በተማ አላጠጣችሁኝም በታረዝ አላለብሳችሁኝም በታሰር አላስፈታችሁኝም አልጠየቃችሁኝም በታመም አልጠየቃችሁኝም አልጎበኛችሁኝምና ብሎ ይሄንን ይላቸዋል ይሄንን ከተናገረ በኋላ የሚያጠቃልለው በተማጽኖ ነው አቤቱ ያን ጊዜ ማረን ብሎ ደግሞ በማን ነው ልክ ይጠክሳል ስጋህን ደምህን በልተናልና ስለተቀበል ነው ስጋህና ደምህ ብለ ስለ ቅዱሳን ስለ ድንግል ማርያም ብለ ብሎ ደግሞ እንደገና የቅዱሳን ደግሞ ምልጃ የነገረ ቅዱሳን ደግሞ ተማይጽኖ ደግሞ ይሄንን ያደርጋል ማለት ነውና ትንሳኤ ሙታንን አሁን ዲባጭር ጊዜ ዘርዝረን በማንጨርሰው በሰፊው በጥልቀት በአንቀጽ ደረጃ ምናልባት አንድ ገጽ በመንለው መንገድ ማለት ነው ማለት ያው ከቅድመ ዓለም ከነበረው ከህልውና እግዚአብሔር ጀምሮ መጠናል ስንል እያንዳንዱ ትልቅ እንደው ልናነሰው የማንችለው ስንክሳርና ሊያን ከዛ በላይ ሊሆን የሚችል መጽሐፍ የሚወጣውን ሰብሰብ አድርጎ ሲገልጽ በአንቀጽ ደረጃ ሊበዛ ይችላል ተብሎ አይታሰብም ልደቱን ጽንሰቱን ተናግሯል ልደቱን ተናግሯል ትጋዊውን በዘመነ ስጋዊ የነበረውን የሰራውን ተአምራቱን ሁሉ ነግሮናል መከራውን የዕለት ዓርብን ከዛ ከመከራ ይሁድ ጀምሮ ለከረውን ትንሳኤውን እርገቱን ነግሮን እንደገና ወደ ትንሳኤ ሙታን መጥቶ ነው የሱን ትንሳኤ ነግሮን እኛም ደግሞ አንተን አብነት አድርገን አንተም በኩራችን የትንሳያችን በኩረነህና በትንሳያችንን እኛን ምን አብነት አድርገን እንነሳለን ብሎ የኛን ትንሳኤና የነገረ ትንሳኤን ሁኔታ ሲናገር በአንቀጽ ደረጃ አጭር ነው ግን
ብዙ ሊቃውንት አመልቶ አስፈቶ የነገሩንን ይሄም አብሮ ከሊቃውንት ጋር ብዙ ቁርኝት ባለበት መንገድ ይገልጽልናል ማለት ነውና ይሄ ሰፊ ጥልቅ ሐሳብ ያለው ነው። የፍትሐ እግዚአብሔርን ቅዱስ ያሬድ ደጋግሞ ይነገረን አለ። አመይ መጽ ንጉስ በግርማ መንግስት ኩነኔ ድሉ ቅድሚው ነፍስ ትርድ ወይ መጻሕፍት ይትከሰታለስም ነፍስ ትንቀጠቀጣለች መጻሕፍት ለምስክርነት ይቀርባሉ እያለ ይሄንም ደግሞ ምስክር የሚሆኑትን ሙሉ ይጠቅሳል። እንደገና አመለተ ፍዳ ወአመለተ ደን አመለተ እግዚአብሔር ምን ተንብል አለ ነፍስ በዚያ በፍዳ ቀን በእግዚአብሔር ቀን እግዚአብሔር በክብሩ በግርማ መለኮት በሚመጣበት በዚያ በአስፈሪ ዕለት ቀን ነፍስን ምን እንላታለን? አመይ ወቅሰነ አብ በሚወቅስበት ጊዜ ወይ ተሰጣ ምግባራችን ስራችን በሚገለጥ ጊዜ ምን እንላታለን? ነፍስን ምን እንላታለን እያለ ይነግረናል። እና ይህም የነፍስ ስራዋ ይገለጣል ይላል። አሚያ ምድር ታገብ ማህፀንታ ወይ ትሰም እም አውያተ ወለታ ምድር አደሯን ትሰጣለች መቃብራት ይሰጣሉ። በቃ ከዚያ በኋላ መቃብር ኃይል የለውም አቅም የለውም ይሰጣል። እናት ለልጇ የልጇን ልቅሶ አሰማም። ሊቃውንቱ ሲተረጉሙት ጆሯቸው ይደፈናል ማለት አይደለም። እኔ ለልጄ ቤዛ ልሁን ብላ ልጇን ማዳን አትችል። ከዛ በኋላ ልክ ምልጃም ይቆማል ማለት ነው። ምልጃም ይቆማል። ሐዋርያው ቅዱስ ጳውሎስ በዚህ በኤፌሶን መልእክቱ ምዕራፍ 6 ከቁጥር 13 ላይ ወመንተ ዝልበስ ወልታ እግዚአብሔር በዘ ትክሉ ተቃውሞታ ለእለትኪት ክፉ ቀንን እናልፍ ዘንድ የእግዚአብሔርን ጋሻ ልበሱ ይላልና እዚህ ጋር ሊቃውንቱ በሰፊው ተረጉሞታል። ግን ምን ለማለት ነው? ክፉ ቀን የተባለችዋን ለማምጣት ነው። ክፉ ቀንን በሶስት መንገድ ተርጉሟታል ሊቃውንቱ። አንደኛዋ እለተ ኃጢአት ናት። ኃጢአት የምንሰራ ለምን ኃጢአት ስንሰራ ከእግዚአብሔር እንለያለን። እግዚአብሔር የሌለበት ቦታ ኖሮ ማለት አይደለም። እግዚአብሔር በረድኤት ከኛ ይለየናል። እሱ በእኛ ላይ ያሳደረውን ልዩነት በእኛ ላይ ያሳደረውን ረድኤት ሀብቱን ሁሉ ያነሳል ከኛ። ለዚህ እግዚአብሔር ማጣት ክፉ ነገር ነው። ከዚህ በላይ የከፋ የለም በእውነት እግዚአብሔርን ከማጣት በላይ እና እግዚአብሔርን የምናጣበት እለት ክፉ ቀን ተብላለች። ይቺ ግን ከዚች የከፋች አለች። ለምን? ንስሐ የምንገባበት ጊዜው ገና ነው፣ እድል አለን ማለት ነው። እለተ ሞት ደግሞ ከዚች ትከፋለች፣ ነፍስ ከስጋችን የምትለይባት ቀን ማለት ነው። ከዚህ በኋላ ንስሐ የምንገባበት እድሜ የለንም፣ ንስሐ የምንገባበት እድል የለንም። አሁንም ደግሞ ከዚህ የሚከፋ ነገር አለ። ለምን? የጸሎት የቤተ ክርስቲያን ጸሎተ ፍትሐት የሚደረገው ተስፋ ስላለን መሐራ እግዚኦ ለነፍሰ ገብርከ መሐራ እግዚኦ ለነፍሰ አመትከ እያል ቤተ ክርስቲያን እስከ ዕለተ ምጽአት ድረስ ጸሎተ ፍትሐት ታደርጋለች። እድሉ አለን፣ ተስፋው አለን በቅዱሳኑ ምልጃ። ዕለተ ምጽአት ላይ ግን ያሁል የለም። ለዛ ነው ወይ ትሰምዕም አውያተ ወለታ እናት የልጆቿን የልጇን ጩኸት አትሰማም። በልጄ ቤዛ ለዚህ እስከዛ ባለው ህይወታችን እስከዛ ባለው ስራችን ነው እንጂ ከዛ በኋላ የሚሆነው ነገር ሁሉ የለም ማለት ነው። ከዚህ ያንን ሁሉ ነው የሚነግረን። በቃ ምንም ነገር የለም። ዋመታ ገብ ምድር ማይጸንታ እናት ስሙ እንት ምድር አደራዋን ትሰጣለች። እናት ጮህቷን የልጇን ጮህት አትሰማም። ያሁን በእናት የገለጸው እናት ለልጇ ያላት ረራይ ትልቅ ስለሆነ በቃ ከዚህ በላይ በሰው ዘንድ በፍጡራን ዘንድ ከዚህ በላይ ረራይ እናት ከልጇ ካላት በላይ ረራይ እግዚአብሔርን አይደለም። ከሰው አንጻር ግን ስናየው መቼም አባት ለልጁ ይራራል፣ ግን እንደ እናት ረራይ አይሆንም። እናት እንትን ነው። ወንድም ለወንድሙ እህት ለእህቷ ወንድም ለእህቱ ይራራል፣ እህት ለወንድሟ ትራራለች። ነገር ግን የእናት ጽኑ ነው እና በጸነው ሲናገር በቃ የቅዱሳን ምልጃ ሁሉ ያንለት ያቁማል ማለት ነው። እዚህ ቅዱስ ያዕቆብ ዘስሩግ ትንሣኤ ሙታንን አፈጻጸሙን የእኛን ተስፋ የሚሆነውን ሁኔታ ፍትሐ እግዚአብሔርን ቅድም አንተ ደጋግመህ የጠቀስካቸው የሚገርም አቃላት በቃ ሶስት ነገሮች አንተ የፈርሰ ዕለተ ንግብራት ሶስት ነገሮች እንፈራለሁ። ጸአተ ነፍስ ታዲያ ያቺ ዕለተ እኪት ዕለት የተባለችው ሐዋርያ ቅዱስ ጳውሎስ ክፉ ቀን ያላት ነፍስ ከስጋ መለየት በቃ ከዛ በኋላ ትንሣኤ ከዛ በኋላ ንስሐ የምንገባበት የምንላት ለዚያም እኮ ነው። ወይ ከውን አውያ ዘኢይበቋ ለቅሶ ይሆናል ግን የማይጠቅም ልቅሶ ነው። ይበከዩ ሀጣን ዘይሃለይዎ በህይወቶሙ ብሎ ቅዱስ ያሬድ በህይወታቸው ይመጣብናል ብሎ ያላሰቡትን ልቅሶ ያለቅሳሉ፣ ግን የማይጠቅም ልቅሶ ነው። የማይጠቅም ልቅሶ ነው። የራሳቸውም ልቅሶ የማይጠቅም ልቅሶ ነው። የቅዱሳኑ ምልጃ ደግሞ ያንለት ይዘጋል ማለት ነው። እና ይሄንን ይነግረናል። እንደውም ያኔ ፈራጅ ናቸው እናንተ በ12 ወንበር ተብለው ሐዋርያት እንደተነገሩት ማለት ፈራጅ ናቸው። ያንን ይነግረናል። ከዛ በኋላ እፈር አንተ እፈር ጸአተ ነፍስ በቃ የነፍስን መውጣት እፈራለሁ። ደግሞ የሰራሁት ያጸድቃል አያጸድቅም የሚያስጠይቀኝ እኛ የምናውቀውን እንሄዳለን ግን እኛ አውቀነውም ሳናውቀ የምንሰራው ብዙ ነገር አለን። የሚያስጠይቅ ስራ ይሆን ሰራሁት እግዚአብሔር ፊት መቆም እንፈራለሁ። ሶስት ሁለተኛ ያለው እግዚአብሔር ፊት መቆም እንዴት ያስፈራል። ባለስልጣን ፊት መቆም እንዴት ያስፈራል።
እኛ አስበን የሆነ እንደው ነገር የሆነ ፍላጎት የሆነ ፈቃድ ይፈጸምልን ብለን የሆነ ጉዳይ ይፈጸምልን ብለን እጅ መንሻ ይዘን ሰዎችን ጠይቀን እንደው ባከወትን ባከወትን መጣለው ባከወትን አገናኙን ብለን ካልሆነ እኮ ዝም ብሎ እንደው አንድ ባለ ስልጣን ና ፈልጋለሁ ብለን እንዴ ነው ምንንቀጠቀጠው አይደለም እዚ አሁን ያንን አስበን አይደለም ምን ሄደው በቃ ሆነ ወደ እግዚአብሔር ፊት መቅረብን ከእግዚአብሔር ፊት መቆምን እፈራለሁ ከዛ ደግሞ የሱ ፈታ እግዚአብሔር ደግሞ ይሄን ሁሉ ነው የሚነግረን ፈታ እግዚአብሔር ያንንና ቅዱስ ያዕቆብ ዘስሩግ እንዳልነው ነው በቃ አንተም እንዳልከው ነው እኔም እንዳልኩት ነው በእውነት የኛ ድክመት ብቻ አይደለም የኛ ድክመት አንዱ ነው እንዴት ነው የምንገልጸው የነሱ በቅድስና ነው በንጽሐ ልቡና በንጽሐ ነፍስ ነው የተገለጸላቸው እኛ ስጋችን እንኳን በአግባቡ ማንጻት አልቻለም እንኳንስ ወደ ነፍሳችን ልንሄድ እንኳንስ ደግሞ ወደ ንጽሐ ልቡና ልንደርስና እሱ በዚያ ባጭር ቃል ተገልጾ ተነግሮ ማይታይ ተተርጉሞ ማያልቅ ነገር የሚናገሩትና በሰፊ ነው የገለጸው መልካም እንግዲህ ያው የመጨረሻው በህይወታችን የመፈጠራችን ዓላማ ክብሩን እንድንወርስ ስሙን እንድናወድስ ነውና የፈጠረን መጽሐፍ ቅዱስም እንደሚናገር መዳናችን ፈጽሙ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ የዳ በደላችን ሁሉ አጥፍቶልናል አዋቂ ነው ሁሉንም ነገር የዓለም ትምህርት ያቃል የሂሳብ የጂኦሜትሪ የሌሎችም ቅድም ያላነሳናቸው በርካታ ሲያነቡት የሚያገኙት በተለይ ደግሞ ይሄ ግብረ ሕማማቱ ላይ ያሉት መግቢያ ላይ ያሉት ስለሱ በሰፊው ታትቶ ይገኛል እመቤታችንን የሚገልጥበት ነገረ ክርስቶስን ዘማዘሩፍ ጋር የሚለው መጽሐፉ ላይ እመቤታችንን የሚገልጽበት መንገድ እጅግ ይረቃል ምክንያቱም ይህ ሰው ከንግግር ክህሎት የግሪክ በወቅቱ የነበረው የገናናው ቋንቋ አንዱ አዋቂ ነው መጽሐፍ ቅዱስን ተንትኗልና ይህ በህይወታችን የመጨረሻዋ ህቅታ ከእግዚአብሔር ፊት ከፊቱ በፍርድ ስንቆም በመታስፈራው ቀን ስንቅ እንዲሆንን ይናገራል አንዳንድ አላዋቂዎች ቤተክርስቲያንን እንደሚናገሯት ሊቃውንቶቿ ምንጮቿ ኬት ነው ዝም ብለው የተነገሩት ተረት ተረት ነው እንደሚሉት ሳይሆን አሁን ጊዜው እጅግ አስፈሪ ነው ነብሳት በብዙ ነገር ይነጠቃሉ በየቲክቶክ መንደሩ አንዳንድ በቤተክርስቲያን የቤተክርስቲያን ድምጽ እናሰማለን የሚሉ የሚስቱበት በሌላ በኩል መናፍቁ ወጣቱ ያልተማረውን ዝም ብሎ ብቻ ፕላትፎርሙ ስላለ የሚወስዱበት መንገድ ነው የቤተክርስቲያንን ድምጽ መስማት በዛች በፍርድ በክፉ ቀን እንድንድን ስጋውን እንድንበላ ወደ ንስሐ እንድንመለስ ከሚረዱንና ከሚያግዙን እርሱ እንደጠቀሱት አይከብድም ያብራራዋል ይጠቅሰዋል መጽሐፍ ቅዱስ ከስር ያሉትን ስንማር ስንገነዘበው ለነፍሳችን እንድንመለስ ያደርጋልና እንደው ከመጽሐፍ ቅዱስ አንጻር የጠቀሳቸውን ነገሮች እንዴት አስተርቋቸዋል ቅድም ሲጠቅሱ ነበር የማቴዎስ ወንጌልን ያመጣል ይህ የሞት ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው አንድም ሳይስቀር ነው የተናገረው ቤተክርስቲያን ከመጽሐፍ ቅዱስ ውጪ አይደለም የትኛውም ነገሯ የማያውቋት ሰዎች ይሰናከላሉና እንደው ከመጽሐፍ ቅዱስ አንጻር ነገረ ትንሳኤ ሙታንን ወይንም ደግሞ የሙታንን መነሳት የመጨረሻ የፍርድ ቀን እንዴት አይቶታል የሚለውን እስቲ ብና ግሩም እንግዲህ ይህም ራሱ እንደው የስንፍና እንትን እንዳይሆን እንጂ ዝምሎ ቅዳሴ ያዕቆብ እንዳጠቃላይ ከመጽሐፍ ቅዱስ አንጻር ቢባል ቀደም ቀዳማዊነቱን አደለ የጠቀስ ነው ሲጀምር ይሄ ረጅም ካብ የማይለይ ማይበጠስ የሆነ ነገር እኮ ስንስበው ሲከር ይበጠሳል ማለት ነው በቃ ማይለይ ማይነጠል ግን ረጅም ፈተል አለ ይለናል ምሳሌው ራሱ ማለት ነው ረጅም ፈተል አለ ግን ያ ፈተል ግን ምንትኑ እዚያ ነው ያለው በቃ አብሌ ነውና ይሄ ቀዳሚው ቃል ያለውን በመጀመሪያ እግዚአብሔር ነበር ብሎ ወደ ዘፍጥረት ምዕራፍ 1 እንደምናነበውን ቃልን ከዚያ ደግሞ ማቴዎስ ዮሐንስ ወንጌል ምዕራፍ 1 ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናነብ በመጀመሪያ ቃል ነበር ቃልም እግዚአብሔር ነበር ሱሎን ይል ያብንና የወልድን አንድነት ሶስትነት ገልጾ በዛ ይመጣል ከዛ በኋላ ወደ ማቴዎስ ወንጌል ምዕራፍ 1 መጨረሻው አካባቢ ስንሄድ ልክ ከቁጥር 20 ከቁጥር 18 ጀምሮ ወለዚህነ ኢየሱስ ክርስቶስ ከመዝውቱ ልደቱ ኢየታችን ኢየሱስ ክርስቶስ ልደቱ እንዴ ነው ብሎ ደግሞ ከመቤታችን መወለዱን ይነግረናል አይደለ ከመቤታችን መወለዱን ይነግረናል እሱን ነው የሚነግረን በመቤታችን ተጸነስ ተወለድ አንድ ቃል ደግሞ መቤታችን አላስደነገጣትም እያለ የነገረን ከዛ ህማሙን ሞቱን እንዳለ መጽሐፍ ቅዱስ ላይ ምን አይሆን ትንሳኤ ሙታንም ስንመጣ ዋናው ጉዳያችን እሱ ስለሆነ ይያለን ነው ያ ማቴዎስ ወንጌል ምዕራፍ 25 አማያቀው ማጋባጋበጥ በህማኑ አጣለብ ዘጋሙ በጎቹን በቀኙ
ፍየሎቹን በግራው ያቆማቸዋል ከነ ምሳሌው የታተተበትና ያ ከሊቃውንቱ ጋር ሁሉ ያነጻጸረ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 10 ከቁጥር 13 ላይ ያለው ምዕራፍ 6 ከቁጥር 10 ጀምሮ ነው የሚጀምረው እንዶ በዋናነት ያችን ላንሳብዬ ነው ያች ለትክክት የምትለዋ ያች ክፉ ቀን ለጻድቃን አይደለም ክፉነቷ በመሰረቱ ለጻድቃን ሞቶ ሙሰ ለጻድቃን ህይወቱ ሞቱ ነው የጻድቃን ህይወታቸው ነው ያች ቀን ለጻድቃን የሰርግለት ናት ለሃጣን ደግሞ እንዴት የምትከፋ ቀን ናት በጣም እክት ክፉ ቀን ናት ያችን ክፉ ቀን እንድታልፉ ነው የሃይማኖትን ጋሻ ለበሶ ጋሻ ያለው ሃይማኖትን ነው ከዛ ቀጥሎ ሚለን ነገር አለ የሰላምን ወንጌል ተጫሙ ያለ የመንፈስ ቅዱስን ሰይፍ ያዙ እሱም የእግዚአብሔር ቃል ነው ያለ ይነገረናልና ሐዋርያው ቅዱስ ጳውሎስ ትንሳኤ ሙታንንም በምሳሌ የነገረ በስንዴው በሚዘራው ያ ገበሬዎችን ሲያስተምራ እናንተ የምትሰበሰቡት ስንዴ እኮ ካልፈረሰ ካልበሰበሰ አይነሳም ይህን ሁሉ ነው የሚነግረን ምግባራችን ይገለጣል ይላል በዚህ በመጽሐፈ መቃብያን ምዕራፍ 3ኛ መቃብያን ላይ ምዕራፍ 1 ወደ መጨረሻው አካባቢ ላይ የሚገርም ነገር አለ እንደው አንዳንዴ ይከብደናል ሁሉ ከነገር እግዚአብሔር ጋር ሁሉ ግን ፈራጅም ነው ማሐሪም ነው ፈራጅም ነው እና መጥፋታቸው አያሳዝነኝም ሁሉ ብሎ የሚናገረው ግን አንተ ድል አዎ በቃ ሁሉን ነገር አድርጌላቸዋለሁ ግን አንተ ድል እንዳታደርጋቸው መጻሕፍትን ጽፍላቸዋለሁ መምህራንን ሾምላቸዋለሁ በምንሳ ለሚቀበሉ ለሚመጡ ሰዎች ደግሞ ንሳቸውን እቀበላለሁ ይሄ መጽሐፍ ቅዱስ ቃል 3ኛ መቃብያን ምዕራፍ 1 ምዕራፍ 2ን ያንብቡት ሚገርም እንት ማለት ነው ያንን የሚነግር ስራቸው ይገለጣል ይላል በቃ ስራችን ነው ስራቸው ይከተላቸዋል ይላል ራእየ ዮሐንስ ላይ ደግሞ ለከ የቅዱሳኑ ይሄ ባጸደ ስጋ ሳሉ ያማልዱ ይፈውሱ ህሙማንን ይፈውሱ ሙታን ያነሱ ለምጻምን ያነጹ ውራንን ያበሩ ጉበጣውን ያቀኑ የነበረው ደግሞ ያ ስራቸው ይከተላቸዋል እንደውም ድካም የሌለበት በዚህ ላይ ወጣ ወረድ ያለበት ነው ድካም ያለበት ነው ያንኛው ግን ድካም የሌለበት ነው ለዚህም እኮ ነው ያ በቃ ያችኛው ዓለም ማታልፍ ማትጠፋናት ቅዱስ ጳውሎስ ደግሞ አትጨነቁ በዚህ ቤት ፈረሰብን ብላችሁ አትጨነቁ ለምን በሀገራችን በሰማይ ነው ሰማያዊ ነው ሀገራችን እና ይሄንን ሁሉ ምን አገኝበት ነው እና እንዳለ መጽሐፍ ቅዱስ ማገናኘት ነው እኮ ሊቃውንቱ እንደሚሉን ብሉይ ኪዳን ንባብ ነው ዘር ነው ምሳሌ ነው ትንቢት ነው ሐዲስ ኪዳን ደግሞ ያ በብሉይ ኪዳን የተነገረው ምሳሌው ትንቢቱ የተፈጸመበት ትርጉም ነው ወደ መጽሐፍተ ሊቃውንት ስንመጣ ምስጢር ነው በብሉይ ኪዳን በመሳሌ የተነገረው በሐዲስ ኪዳን በተግባር የተፈጸመው ያ ለዚህ የተነገረው እኮ ይሄ ነው እንዶ አንድ ምሳሌ ከዚህ ወጣን በልና አሁን ውዳሴ ማርያም ላይ ሙሴ በደብረ ሲና ነበልባሉ ከሐመልማሉ ሐመልማሉ ከነበልባሉ አይቶ ያን የገለጸውን ቅዱስ ኤፍሬም እንደነ ያለው አንቲዮቱ ዘሬ ሙሴ በነደሳት ውስጥ ነው አባታችን ያዕቆብ በመሰላል ያን ያየውን ከሰማይ እስከ ምድር አንቲዮቱ ሷሱ ዘሬ ያዕቆብ ምድር ዘበጽክ ሰማይ ወለተዚ ያርጎ ወረዱ እዚህ ያ ነው ዳንኤል ከረጅም ተራራ ሰው የሰው እጅ ሳይፈነቅለው የወረደ ዘውቱ ዘሬ ዳንኤል ነብይ ተብሎ ያ ጌታችን ኢየሱስ ክርስቶስ እዚህ የነ ቅዱስ ያዕቆብ ትርጓሜ ምስጢርም ይሄ ነው መጻሕፍተ ሊቃውንቱ በብሉይ ኪዳን የተነገረውን በአዲስ ኪዳን የተፈጸመውን ሐዋርያት ያስተማሩትን ትምህርት ከምስጢር ጋራ ከምሳሌውን ከማፍታታት ከማብራራት የተነገረው ያ ምሳሌ እኮ የመቤታችን ነው ያ ምሳሌ እኮ የጌታችን ነው ያ ምሳሌ እኮ የሐዋርያት ነው ያ ምሳሌ እኮ የአርድእት ነው ያ ምሳሌ እኮ የካህናት ነው እያሉ ያ ምሳሌ እኮ ዛሬ ምናያት ባካል ምናያት የቤተ ክርስቲያን ምሳሌ ነው የቤተ ክርስቲያንና ያጠቃላይ ሥርዓተ አምልኮቷ ምሳሌ ነው እያሉ የተናገሩ ስለሆነ ቀዳማዊነቱን መጽሐፍ ቅዱስ ይነግረናል ሊቁም የነገረን እሱን ነው ከድንግል ማርያም መወለዱን መጽሐፍ ቅዱስ ይነግረናል ሊቁም የነገረን እሱን ነው መከራ መቀበሉን መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 27 26 ስናነብ ብዙ ነው እንዳለ ምናገኘው ያን እየተገረፋ እየተጸፋ እየተንገላታ ካንዱ አንዱ መጽሐፍ ቅዱስ ያዕቆብ ዘስሩግም ሊቁም የነገረን ይሄንን ነው ትንሳኤው መጽሐፍ ቅዱስ ይነግረናል ወበሆድ ሰንበት ያለ ልክ እነ ማርያም መግደላዊት እነ ማርያም ሁሉ ሌሊቱ ሙሉ ሲመላለሱ የነበረውን ከዛ በኋላ መነሳቱን ያንን ያደረገው ደግሞ ለማን ነው ሲል ለኛ ፍቅር ብለህ ይሄን ሁሉ አደረክ ብሎ ያደረገበትን ምክንያቱን ሁሉ ያብራራ ይነግረናል የኛን ትንሳኤ መጽሐፍ ቅዱስ ይነግረናል የኛን ትንሳኤ ሊቁ ደግሞ በዚህ መንገድ ነገረን ማለት ነውና ይሄው ነው መልካም
ክብራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ እየቀረበ የሚገኘው መጽሐፍ ከቅዳሴ መጽሐፍቶች መካከል ያዕቆብ ዘስሩግ የስሩጉ ኤጲስቆጶስ የደረሰውን ምስጋና በተለይም ከሙታን አነሳስ ጋር ፍርድ በሚሆንበት ሰዓት ላይ ያሉትን መሰረት አድርገን ይዘቶቹ ጭብጦቹ ሊቁ በምን አይነት መንገድ ደረሰው እኛ سنሰማው ይህ ጸሎት ነው ትምህርት ነው ትምርተ ስላሴ ስጋዊው እንደዚሁም ደግሞ ምስጢረ ትንሳኤ ሙታንን ባጭር ግን በተብራራ ሁልጊዜም ያስተዋወስ ነው የምንኖር ሁልጊዜም እየታወሰን እለተለት በጌታችን በመዳኒታችን በኢየሱስ ክርስቶስ ፊት ቅዱስ ጻድቅ ሆነን እንድንገኝ የሚያስተዋውሰን ወደ ንስሐ ከመመሩን የቤተክርስቲያናችን ከመጠበቁት ከመወደዱት ቤተክርስቲያን ዘመናትን ተሻግራ ለትውልዱ ከመትገልጠው መጽሐፍ አንዱ የሆነው የያዕቆብ ዘስሩግ የደረሰውን የቅዳሴ መጽሐፍትን ወደናንተ ያቀርብን ነው የምንገኘው ብዙ እንደምታተርፉ ባለሙሉ ተስፋዎችን አሁንም ከኛ ጋር አሁኑ ቀሲስ እስቲ ብዙ ብናወራ ያልቅምና ረፍቱ ሰኔ 27 እንደሚከበር ራሱ ይናገራልና ያው በትርጓሚው እንደተቀመጠ አንዳንዶቹ በተለያየ ጊዜ ይላሉ ቤተክርስቲያን ግን በመረመሩት ሊቃውንት ባስቀመጡት ሰኔ 27 እንደሚከብር ነው መታነሳው በስሙ ታወት ተቀርጾለታል ብዙ ነገር ስለሱ ብናነሳ ያልቅምና እንደው የዚህ መጽሐፍ መጨረሻው ዋናው ማስተራለፍ ከፈለገው ጭብጥ አንጻር ምን ማለት እንችላለን? አበርክቶስ እንዴት ነው የዚህ መጽሐፍ የሚሉት ነገር አይተን ብንጠቀልለው? በተለየ መንገድ ይሄንን ስላነሳ ነው እንዳጠቃላይ የቅዳሴ አበርክቶ ከመለው የተለየ አይሆንም የሊቆ እንትን ለምን ቅዳሴ ቀደም ብለናል ነገረ ደነትን በተግባር እናየው ነው ከዚያ በላይ ከእግዚአብሔርና ከሰራዊቱ ጋራ በተለየ መንገድ በተለየ ሁኔታ አብረን ህብረት ምንፈጥርበት ነው ቅዳሴ ለስማ ተራሩ ክብረም ስጋና ይግባውና የታች መዳንታ ኢየሱስ ክርስቶስ በስሜ ሁለቱም ሶስቱም ወናቸው የምትሰበሰቡበት ጊዜ መካከላችሁ ይገኛለሁ ይላል። ለእያንዳንዱ ቅዱስ ለእያንዳንዱ ጻድቅ ለእያንዳንዱ ሰማይት የሰጠው ቃል ኪዳን ገልህን የሚያነበውን ያለን ለዚህ የቅዱስ ጊዮርጊስን ገልስ እናነብ ቅዱስ ጊዮርጊስ ከኛ ጋር ነው ያለው። መቤታችን ታምርስ እናነብ መቤታችን የቅዱስ ሚካኤልን ድርሳን እናነብ ቅዱስ ሚካኤል ከኛ ጋር ነው ያለው። ይሄ የሚቀር መልአክ የለም የሚቀር ቅዱስ የለም የሚቀር ጻድቅ የሚቀር ነብይ የለም በቅዳሴው በስርዓተ ቅዳሴው እንዳጠ ቃለ ማለት ነውና ለዚህ እንደው በዋናነት ከምን እንደው በተለምዶም ከለመር ነው ብንነሳ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ቅዱስ መንፈስ ቅዱስ ብሎ ልክ ስላሴን ጠርቶ ካህኑ ይጀምራል በአብይ ዜማ እኛም እየተቀበልን እንቀጥላለን ማለት ነውና መልእክታት ይነበባሉ ወንጌል ይነበባል ይሄ ሁሉ መላእክቱ አብረው ነው ያሉ ሰራዊቱ ንጉሱ ባለበት ሰራዊቱ አሉ። ለዚህ ከመላእክት ጋር አብረን በቤተልሔም የጀመርነውን ስብሐት ለእግዚአብሔር በሰማያት ወሰላም ምንስ ምለቱ ለሰብ ያልነውን አብረን የምንዘምርበት ምስጋና ነው እንዳጠቃላይ ማለት ነውና ልክ የዝግጅት ቅዳሴ የትምህርት ቅዳሴ ተብሎ ፍሬ ቅዳሴ ሲባል ግን ወደ ዋናው ወደ ምስጢሩ የሁሉ ነገር መሰብሰቢያችን በምስጢራት ደረጃ የምስጢራት ሁሉ መደምደሚያ ምስጢረ ቁርባን ነው። የምስጢራት ሁሉ መጀመሪያ ምስጢረ ጥምቀት ነው መክፈቻው ማለት ነው። ሳይጠመቅ ሜሮን አይቀበልም ሳይጠመቅ ስርዓተ ተክለ አይፈጸም ሳይጠመቅ እንዲ የምስጢራት መደምደሚያ ደግሞ የሚባለው ደግሞ ቁርባን ነው። ከቁርባን በኋላ እሱ የሚደጋገም ስለሆነ በየጊዜው እሱን እየተቀበልን እንኖራለን። እዚህ መደምደሚያ ነውና ያገልግሎታችን ሁሉ መደምደሚያ ቅዳሴው ነው። ያገልግሉ የማህሌቱ የሰዓታቱ የኪዳኑ የዚህ ሁሉ አሳረጋ ምራገ ጸሎት ይባላል ቅዳሴው በራሱና ለዚህ ደግሞ ፍሬ ቅዳሴ ነው። ከፍሬ ቅዳሴዎች እንግዲህ ሊቃውንቱ ከደረሱት አንዱ ነውና አጠቃላይ ነገር እግዚአብሔርን ምንማርበት ነው። እንደ ትምርት ነገር እግዚአብሔርን ነገር ቅዱሳን ነገር ማርያምን የነገረ ትንሳኤ ሙታንን ምንማርበት ነው ምናውቅበት ነው። ከዛ ውጭ ግን ቅዳሴው ከእግዚአብሔርና ከሰራዊቱ ጋራ ህብረት የምንፈጥርበት ስለሆነ ይሄንም የዚህን አይነት አበርክቶ የሚሰጠን የምናገኝበት ማለት ነው። አንድ ቅዱስ ልክ ያው ቅዳሴው ላይ ብዙ ምስጢር ምንላቸው ለኛ ነው መሰረቱ ለቅዱሳኑ ይገለጽላቸዋልና ካህናቱ ጽና ይዘው ስብሐት ወክብር ለሥሉስ ቅዱስ ይደሉ ይያሉ ሲያጥኑ መላእክት አብረው ይደሉ ሙላ ወልንፈስ ቅዱስ ይያሉ ተሰጦ እየተቀበሉ ዲያቆኑ መልእክታ ጳውሎስን ሲያነብ ልክ ጳውሎስ ተገልጾለት እንትምሎ ልክ መጻሕፍቱን ያወጣለት ያገዘው የረዳው ሚነጥበውን ይሞላለት ወንጌል ሲነበብ የተለየ ማዓዛ መጣ ይላል። የተለየ ማዓዛ ነው የሚሉት። ከዛ በኋላ ካህኑ ወደ ፍሬ ቅዳሴ ደርሶ ስጋውና ደሙን ሲፈትት ያ በተለየ አምሳል በተለየ አብርሃም አምሳል በአምሳለ በግ
ሕግ በአምሳል ሕፃን ይገለጽላቸዋል። የበቁት ቅዱሳን ለእኛ ነው ሚስጥር የምንለው በመሰረቱና ይሄ ስለሆነ ያንን የምንሳተፍበት ነው። ከእግዚአብሔር ጋር በእውነት በመሰረቱ የሰርግ ቀን ቅድም ዕለተ ምጽአትን ለቅዱሳኑ የሰርግ ቀን ብለናታል አይደለ? ለእኛ የሰርግ ዕለት ዕለት ሰርግ እየተበላ ዕለት ዕለት ሰርግ ላይ እየታደምን የምንኖርበት በአግባቡ በአቅማችን ልንረዳው በምና ሊገባን በሚችለው መንገድ የኋላውን ሕይወታችን የመንግሥተ ሰማያትን ሕይወት የምንኖርበት ከመላእክቱ ጋር አብሮ እያመሰገኑ መኖር ድካም ሳይኖርበት ማለት ነውና ቅዳሴ ማለት ይሄ ነው። ከመላእክቱ ጋር ከነቢያት ከሐዋርያት ጋር አብረን አንድ የምንሆንበት ነው። ነቢያቱ ይጠራሉ፣ በየስማቸው ይጠራሉ፣ በየወኪላቸው ደግሞ ይጠሩ አሉ። በሊቃውንት በሊቀ ነቢያት በሐዋርያት ይጠራሉ፣ በየስማቸው ምንጠራቸው አለ። ተውቦ ምሕረት ለሚካኤል፣ ብስራት ለገብርኤል፣ ተውቦ መርሃውት ለቅዱስ ጴጥሮስ እያለን ደግሞ ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እያለን ምንጠራቸው አለ። እነ ዳዊትን እነ ሰሎሞንን እንጠራቸዋለን አሉ። እነሱ ያሉበት ያ ስርዓት አምልኮ ከነሱ ጋር ተሰብስበን ሰማያዊውን ህብስት ስጋው መለኮት ደመ መለኮቱን የነፍስ ምግብ የሆነን ቃል እግዚአብሔርን የምንመገብበት ነውና ቅዳሴው እንዳጠቃላይ እንዲህ እንደሆነ ሁሉ የቅዱስ ያዕቆብ ዘስሩ ቅዳሴም ከዚህ ይወጣ አይደለም። ከመላእክቱ ጋራ፣ ከነቢያት ጋራ፣ ከቅዱሳን ጋራ፣ ከሰራዊቱ ከዚህ ሁሉ ፈጣሪ ከእግዚአብሔር ጋራ ክርስቶስ በአብ ፈቃድ አብ አለ፣ መንፈስ ቅዱስ አለ፣ ወልድ በተለየ አካሉ ደግሞ ልክ ዕለት ዕለት የሰርጉ ዕለት ፍሬዳ ሆኖ የትንሳያችን የፋሲካው በግ አይደል የሚለው እሱ ዕለት ዕለት የሚሰዋበት ያንን የምንካፈልበት ነው። ለይ አኮቴተ ቁርባን የሚለው የቁርባን ምስጋና ተብሎ ያ የሚሆንበት ያ የሚመለወጥበት ያ የሚመሰገንበት ያ የሚከብርበት ምስጋና ነውና ከዚህ በላይ ምን እንላለን? መልካም ቀሲስ፣ እዚህ ተገኝተው ላነሳናቸው ጥያቄ ሊቁ የደረሰውን እያፍታቱ ለተመልካቾቻችን ስላቀረቡ ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን መቋጫውን በዚህ መልኩ አድርጓል ማለት ነው። እንግዲህ ለዛሬ ወደ እናንተ ያቀረብነው እንግዲህ እያብራራን እንደተመለከታችሁት ያዕቆብ ዘስሩግ የስሩጉ ኤጲስቆጶስ በምስጋናው ያነሳቸውን በተለይም ደግሞ ዕለት ዕለት የመኖራችን ምስጢር መጨረሻው ምን እንደሆነ ትንሣኤ ሙታን ምን እንደምትመስል ለዛ የሚያስፈልጉን ነገሮች ምንድን ናቸው የሚሉትን በዝርዝር ባጭር ቃላት አስቀምጧልና ያንን እንድናውቀው እንድንማረው ምን ምን አንስቷል፣ ከመጽሐፍ ቅዱስ አንጻር እንዴት ይታያሉ የሚሉትን አንስተናል። ምንጊዜም የመላእክት ቅዳሴ መላእክት በ12 በ19 ሲውሉ ቅዳሴው የምስጋናው ጸሎት ይቀርባል። እንደዚሁም ደግሞ በትንሣኤ ሰሙን የሚቀርብ ግጻዩ በሚያዘው መልኩ ከወንጌል ጋር ተባብሮ ሚስጥሩ አንድ ላይ ተሰናስሎ የሚቀርብበት ነው። እኛ ያሉትን ሀሳቦች ወደ እናንተ አቀረብን። ያልጠቀስናቸው በርካታ ነጥቦች አለ። መጽሐፉ በሁሉም ስፍራ የሚገኝ በመሆኑ አንብበነው ለቅዳሴ ስንቆም ተረድተን እንድንፈጽም ያግዘናልና እንግዲህ ቀሲስም እንዳስተላለፉት ያንን እንድንከውን ይሁን። የዛሬው በዚህ ፈጽመናል። ሳምንት በሌላ መጽሐፍ እንገናኛለን። ቸር ያቆየን።